አለን። ዝግጅቱ ፋና ቀለማት ነው። እለቱ ደግሞ እሁድ ነው። በቀጥታ ስርጭት ወደ እናንተ እየደረሰ እንገኛለን። ያሉን ጉዳዮች እያነሳሳን ነው። የጋራ ቆይታችን እያደረግን የምንገኘው በሱ በጣም እኛ ደስተኞች ነን። እናንተንም እናስደስታለን ብለን እናስባለን። ይሄኛው ሰዓታችን ደግሞ በቀጥታ ስርጭት እንዲሁ እንግዳ ይዘን ቆይታ የምናደርግበት ነው። ጥቂት መንደርደሪያዎችን እናነሳለን። አዎ፣ የፈንድቃ ባህል ማዕከል መስራችና ዳይሬክተር ነው። በማዕከሉ ከ40 በላይ 43 ሰራተኞች ያሉት በ2010 የኢትዮጵያን ባህል ለዓለም አቀፉ ማህበረሰብ በማስተዋወቅ በሚል የበጎ ሰው ሽልማት እጩ ነበረ። የተለያዩ ዓለም አቀፍ ሽልማቶችን ተቀብሏል። እንደው የቅርብ ጊዜውን ካነሳን በ2020 የፕሪንስ ክላውስ ሽልማትን አግኝቷል ከኔዘርላንድ። ልክ ነው። ለየት ባለው አጨፋፈሩ ብዙ ተመልካቾቻችን ታውቁታላችሁ። ደግሞም ኢትዮጵያን በተለየ መልኩ በሙዚቃና ውዝዋዜው በዓለም ደረጃ ሲያስተዋውቅልን የነበረ አምባሳደራችን ጭምር ነው። ከጌታቸው መኩሪያ፣ መሐሙድ አህመድ፣ አለማየሁ እሸቴና ግርማ በየነ እንዲሁም የተለያዩ መድረኮችን ከነዚህ ሰዎች ጋር ታድሞ ሰርተዋል። ከዛ ባሻገር አካሌ ውቤ ባንድን ብዙዎች የምታስታውሱት ከሆነ በዓለም ደረጃ እንድንተዋወቅ አብሮ ከመስራቱን ባሻገር በ2017 በዩኔስኮ ማለት ነው ባህልን ለማበረታታት በሚደረግ ድጋፍም እንዲሁ የገንዘብ ድጋፍ የተደረገለት ሰው ነው። የዛሬ እንግዳችን ሆኖ አብሮን ቆይታ ያደርጋል። መሌ እንኳን ደህና መጣ። እንኳን ደህና ቆያችሁ። ደህና ነህ ወይ? እግዚአብሔር ይመስገን። ሰላም ነው ሁሉ ነገር? ተመስገን። ስንጀምር አሁን ወደ አየር ከመውጣታችን በፊት የመለስክልኝ መልስ በጣም ደስ ይላል። ይሄንን ደግሞ ህዝብ መስማት አለበት ብዬ ነው ማሰብ። ሚስጥር የለም ቦታ ቤትህ አልጠበበህም ወይ ብዬ ስለ ፈንድቃ አገርም ቢሰጡኝ ይጠበኛል። አገር ይጠባል እንትን ነው ከተጠቀምሽበት ይጠባል። አዎ ከተጠቀምሽበት። ለምን ህሳቤው አገር ያለው ህሳቤ ዓለም ነው። ስለዚህ ያንን ለማድረግ ከተጠቀምንበት ሀሳቡ ቦታ አይበቃውም እና ስንት ዓመት መታ አስቅሳ ከተወለድኩ ጀምሮ እናቴ ሆድ ውስጥ የጀመርኩት። ስለዚህ ስፈራገጥ ወጣው ህብረተሰብ ተቀበለኝ አለው። ግን መላኩ እስክስታ መምታት እንደው እዚህ ያደርሰኛል ብሎ አስቦ ያውቃል? እንጀራ ይሆነኛል በዛ አይደለም እንጃ ሳይሆን መታከሜ ነው። እና በብዙ ነገሬን የሀገሬንም ፍቅር ብቻ የኔ ሰው የሚያደርገኝን ስሜት የሚረዳኝ የሚያክመኝ እሱ ነው። ስለዚህ ሲጨንቅ ሲከፋ ምን ሲልህ መታከሜ ነው። ስለዚህ ያ ደግሞ ከእግዚአብሔር ከላይ ሲሰጠኝ ካርድ ሳላወጣ ሆስፒታል ሳልሄድ ስለዚህ በጣም ይዳንክበት ሁሉም ሰው እንደዚህ እንዲሆን እመኛለሁ። የሚድንበት የሆነ መንገድ እንዲኖረው። አዎ የጥበብ ከጥበብ እንዳይጣላ ለኔ ዝም ብዬ ያንተ የተለየ ይመስለኛል። ከማያቸው የተለየ ነው ያንተ? አዎ ሁሉም ሰው የተለየ ነው። ሁሉም ሰው በራሱ ሲወለድ የተለየ ነው፣ የራሱ ነገር አለው እና ያን ራሴን አግኝቼዋለሁ ብዬ አምናለሁ እና ልዩነቴ ለዛ ነው። በጣም ደስ ይላል። እንግዲህ ማለት እንደው ለጨዋታችን ስንጀምር ነገሩን አነሳሳ ነው፣ ግን ካንተ ብንሰማው በጣም ቆንጆ ነገር ነው። ፈንድቃ የባህል ማዕከል ቅዳሜን፣ አርብን፣ ሰኞም ሁሉም ቀናት ላይ የተለያዩ የኪነ ጥበብ ዝግጅቶች ያሰናዱታል። ብዙ ሰው ደግሞ ሄዶ አረፍ ብሎ የሚያሳልፍበት ቤት እንደሆነ ይታወቃል። እንዴት ነው ጅማሮ? እንዳልኩ ያው በቃ ልቤ ውስጥ ነው የተወለደው ያ የጥበብ ልክፍትና እሱን ህልሜን ምንም አይነት ችግር ሳይበግረኝ በሱ ቢያንስ ላሳካው ባልችል እኔ እንዳጣው አልፈልግም። ስለዚህ ራሴ እየሞኩት ራሴ እየታከምኩበት በመኖሬ ይዤው ቆየውና ጊዜውን ባገኘው ቁጥር ስገፋ ህልሜን አውጥቼ ለህዝብ ለማሳየት ቻልኩ፣ እግዚአብሔር ይመስገን። እና አሁን ህልሜን እየኖርኩት ነው። ሶ ፈንድቃ እንደምታዩት ተጋድሎ አድርገን ነው ቤቱ የገዛሁትን ያስቆምኩት። ያን ሁሉም የኢትዮጵያ ሕዝብ ያውቃል ብዬ አስባለሁ፣ ሰዓት እንዳገደል። ግን አሁን ፈንድቃ በነፃነት ከአገር አልፎ ከአህጉር አልፎ የዓለም ሆኗል እና ዴስቲኒ ሆኗል። አንድ ትኬት ሲቆርጡ ፈንድቃ መዳረሻቸው ነው። ጥበበኞችም በቃ ለመስራት ብዙ በዓለም ታዋቂ አርቲስቶች መጥተው የሚካፈሉበት ነው። የፈንድቃ ግብአት አዝማሪ ቤት ነበረ ጅምሩ። ከዛ ኢትዮ ከለር የሚል መሰረት። ኢትዮ ከለር አላማውም ስጀምረው ስሙንም ኢትዮ ከለር ያልኩት ምንድን ነው ኢትዮጵያ ቀለም ምን ይመስላል ብለው እንዲያዩት ነው። እና የብሔር ብሔረሰቦች ኦሪጂናሎቹን እንደነ ሀዋታ ለንቶ ካቶም እና እነዚህ አንጋፋዎች ብዙ አጠገብ በዘፈናቸው አድርገን አጠገባችን ሆነው የማናያቸው ብዙ የተረሱ እነሱን በማምጣት
እንደገና ሸክላ በማሰባሰብ ሸክላ ያሁኑ ትውልድ ሸክላ ምን አይነት እንደሆነ አያቅም እሱን በማጫወት እና ቅርስን በመሰብሰብ ከዛ ያ ቤቱ ከተገዛ በኋላ ደግሞ ጋለሪ በነጻ ለአርቲስቶች በመስጠት በጣም ብዙ ግብአቶች ያወጣ ነው። ከዛ ደግሞ ላይብረሪ በመክፈት የህፃናት ፕሮግራም ሰዓሊዎች እንዳሉ ቮለንተር መጥቶ በዚያ አጋጣሚ በጣም አመሰግናቸዋለሁ መጥቶ ቀለምን እየበጠበጡ ለህጆች ለህፃናቶች እያሳዩ ሙዚቃ ቀለም የሸክላ ስራ በወራንዴ ያለ በጣም ደስ ይልሻል። ማታ ወላጅ መጥቶ ይዝናናና ቀን ደግሞ ልጁን ያዝናናበታል ልጁን ቀን አዝናንቶ ደግሞ ማታ ይመጣበታልና የቤተሰብ እንትኑ አገረኛ ሐሳቢው የሁሉም ትውልድ ያለበት ነው። ለዚህ ነው ከመላው ዓለም ሲመጡ እንደገቡ ወደ ፈንድቃ እንትን ቤት ነው የሚመስላቸው የራሳቸው ቤት እና ኢነርጂው በመንደነው አየር ላይ ተገንብቷል። ይሄ ሁሉም ሰው እናንተም ሁሉም ሰው ኮንትሪቢዩት አድርጓል እየወደደው በፍቅሩን ገልጾበታልና ያ ኢነርጂ እንደገባችሁ ፊል ታረጉታላችሁና አሁን እንደውም በቀደም ስናወራ እኔ ሁሉ ጊዜ እስክስታ ስጨፍር በባዶ እግሬ ነው የምጨፍረው። በጫማ አይመችም? አይመችኝም። እና በባዶ እግሬ ከመሬት ጋር መገናኘው ነገር እና አንዱ ልጅ ሰዓሊ ነው በጣም እኔ ቀናባሃለሁኝ እኔ እኮ ምን እንዴ ታዲያ አትወልቆም እንዴ ሌላውን እንትን ያልኩ አወለቀና በር ስለዚህ አሁን አንድ ሐሳብ መጣልኝ እንደውም በር ላይ ከፈለጋችሁ ቁጥርን ሰጣለን ጫማው ልቃችሁ ግቡ የሚፈልግ ሰው አሁንም በዚህ አጋጣሚ የምትከታተሉ ምክንያቱም ፈንድቃ እንደ ትልቁ እንትኑ ቪአይፒ ምናምን ይያለ ይሄ እንትን የሚላል ደረጃ መዳበያል አሁን መሆን ነው ሰው መሆን ነው ከዛ ሊያስወጣው የሚችለው የተለየ አመል ካለ ዘረኝነት ካለ መጥፎ ራስን አለመቆጣጠር ካለ ሌላ ሰውን የሚረብሽ ነገር ካለ እሱ አመሉ ያወጣዋል። በተረፈ ግን ሰው መሆን ብቻ ነው የሚፈልገው። ፈንድቃ ስገቡ የፕሬስ እንትን የድሬስ ኮድ ምናምን የለም። ስለዚህ ከጫላችሁ እንደውም ጫማው ልቃችሁ ጫማ ቁጥር እንሰጣችኋለን ትገቡ። በዚያ አጋጣሚ አዲስ ማስተዋቂያ ነው። ደስ ይላል በጣም። እዛው ፈንድቃን ቆይ ትንሽ አሁን የባል ሰሞን ነው ብዙ ሰዎች ደግሞ በተለይ ዳያስፖራን ካነሳን ከውጭ ብዙ ኢትዮጵያውያን ወደ ሀገር መጥተዋል። ስለዚህ አንደኛው መዳረሻቸው ፈንድቃ ነው ይላልን ስለነበረ እንደውዛ ለሚመጡ ሰዎች ምን አይነት ዝግጅቶች አሉ እንደ ፕሮግራም የተያዙ ነገሮችን እናንሳቸው። ፈንድቃ 24 ሰዓት ክፍት ነው። በሚገርም ሁኔታ ዲያስፖራው ውጪ ሆኖ ይከታተለው ስለነበረ ፈንድቃ በኮቪድ እንኳን አልተዘጋም ኦንላይን እንሰራ ነበር። አሁን ብዙ ጊዜ ናይት ክለቦች በአገራይ ሰላም አንጻር የዘጉ ነበሩ ፈንድቃ አልዘጋም ለጥብ እና በዛ ምክንያት ያቆት ስለነበረ ሲመጡ ፈንድቃ የተለየ ነገር አያቀርብም። የተለየ ነገር የሚያቀርበው ምንድነው አይደንቲቲን መጠበቅ ክሬቲቪቲን ቦታ ስፔስ መስጠት። ስለዚህ ያንን ተቋም ፈጥሮ መጥቷል። ያን ጥበብ የገባው ሰው መጥቶ ከበረከቱ ይቋደሳል። ስለዚህ ዲያስፖራ አዲስ ሰው መጣ ብሎ ሂሳብ አይጨምርም አዲስ ሰው መጣ ብሎ አይቀንስም። ያንን ዑነታ ለማቆየትና ለማስተላለፍ ነው የሚቆየው። ሙሉ ነው በጥበብ ጠግቦ ነው ሰው የሚወጣው። እንግዲህ ብዙዎቹ ነገሮች ያነሳናቸው መተናል የተለመደ የምሽት ቤት ባህል ያለ ይመስለኛል። በተለይ ደግሞ ከአዝማሪዎች ጋር ተያይዞ እዛ ያለው ሰው ጎሽ ስላስደሰታችሁኝ ያመሰግናለሁ ብሎ እንደማበረታቻ እንደ ቲፕ ነገር ይሰጣል። አንተ ደግሞ የወርደ ሙስተኞች እንዲሆኑ ነው የምታደርጋቸው ለምንድን ነው? በጣም ደስ የሚል ጥያቄ ስላነሳሽልኝ አመሰግናለሁ። አሁን ይሄ ሽልማት አድናቆት ደስ የሚል ባህላችን ነው ያው የኢትዮጵያ አዋርድ እሱ ነው እና ግን አሁን ለምሳሌ ለሱ የጀመርኩበት እኔ ራሴ 12 አመት በሽልማት ነው የሰራሁት እዛው ጋር እየተኛው ፈንድቃ አዝማሪዎችም አዲስ አበባ ውስጥ ደሞዝ የለም ነበር በሽልማት። ተመልከቱ እንግዲህ ይባል የኛ አምባሳደር ነው ተብሎ ባህል የኛነታችን መገለጫ ነው መኩሪያችን ነው ተብሎ ኢቭን ከያሬድ ትምህርት ቤት ጀምሮ የነ ሞዛርትና ቤቶቨን ውቀቱ ጥሩ ሆኖ ያለ ሜጀር ነው የሚሰጠው እሱ ማሲንቆ ክራር ማይነር ነው የሚያስተምሩት። ሲጀምር ቅዱስ ያሬድ ትምህርት ቤቱ ስሙን ከቅዱስ ያሬድ ነው የተወሰደው። ሲጀምር በገና ነበረው የዳንስ ክላስ ነበረው አሁን የለም። ኢቭን ሰርግ ቤቶች ደግሞ ሲጠሩ አዝማሪዎች ለዘመናዊ ብለው የሚጠሩትን ባንድ 100 ሺህ ብር 150 ሺህ ብር ብለው ከሆነ አዝማሪ ካል እንደ ሽልማት ምግብ አለ ነው የሚሉት። እና
ቫልዩን ለማሳወቅ ደሞዙ ጠቅሞ ሳይሆን ያን መልከታ መጀመር ነው። ለዚህም ነው አዲስ አበባ ውስጥ የመጀመሪያው የባህል ቤት ኢንትራንስ የጀመረው ፈንድቃ። የባህል ባንድ ኢትዮ ከለርስ መሰረት ባህል ቤት ኢንትራንስ የለም እንዴ ደሞ ለባህል ይባል። እንደገና ዘ ሴም ታይም ለባህል ተቆርቋሪ ነኝ የሚለው ሲቃረን የሚገኘው ሰው ነውና የሆነ ያልተገባባን ሚስ አንደርስታንዲንግ ነገሮች አሉና ያንን አግሉቶ ለማውጣት ነው ደሞዝ የተጀመረው እና ክብሩንም ለማስጠበቅ ነው። ለዚህም ነው አሁን በአለም አቀፍ ደረጃ አዝማሪዎች ከኔ ጋር ይሄዱ የሚሰሩት። አሁን ኮቪድ ሽት ፍትግ ምዘፍና ከፈንድቃ ያለችዋለች ነች። ቃኗን አይታችኋታል ናይል ፕሮጀክት ላይ ሰላም ነሽ እዛ ያለችው ልጅ ነች። እናርዶስ ወይ ሙዴ አሁን ዶክመንተሪ ተሰርቶላት በመላው ዓለም እየታየ ነው። እነዚህን እኛን እያስጠሩ እኛ እንደገና ሽልማት አለ ምግብ አለ ደሞ ላዝማሪ ያነሰው የሚባል ነገር አለና እንጠይቅ ራሳችንን እሱ መልከታ ለመስጠት ነው። በጣም አሪፍ ነገር ነው። በርግጥ ባለሙያው ራሱ ነው አይደለ በደንብ ሲገፋበት ሙያውን ከፍ ሲያረገው ማስከበርም ይችላል። ልክ ነው። ስለዚህ ብዙዎች ደግሞ ይሄንን ይረዱታል ብለን እናስባለን። የጀመራችሁት መንገድም በጣም መልካም ነው። ደግሞ መላኩ ስለ ኢትዮ ከለርስ ሊያወራን ይችላል። ስለ አልበሙ ማንሳት እንችላለን። ተመልካቾችን መስማት ይፈልጋሉ ብዬ አስባለሁ። እኛም ብንሰማ መልካም ስለሆነ ጥቂት ነገር በለን ስለሱ። አመሰግናለሁ። ኢትዮ ከለር ባንድ የዛሬ 13 ዓመት ነው የተመሰረተው። ኢትዮ ከለር አልበም አውጥቷል። ያው ብሔር ብሔረሰብ እንደ ኩናማ ኪዳኔ ትግረኛ አለ፣ ኦሮመኛ ደረጀ ዘመዱ፣ እንደዚሁም ደግሞ ሀዋታለን፣ ወላይታ ቶካቶ መና፣ እነዚህ አንጋፋዎች ጡረታ ተብሎ የወጡ ግን በሙያው ላይ ከወጣቱ የበለጠ አቅምና ዲሲፕሊን ኤክስፒሪየንስ ያላቸው እነሱን ሰብስበን የሰራ ነው እና ብዙዎቹን ደግሞ አለፉ እንደነ ዮሐንስ አፈወርቅ፣ ፍቅር እስከ መቃብር፣ ዘሪቱ፣ እንቁጣጣሽ ፈንድቃ ውስጥ ነው። እያዩ ማን ያዘዋል አሁን አለ። ከ12 ዓመት በኋላ ከስቴጅ ወደዛ ሲመጣ ነው ፈንድቃ ለሚዲያዎችም ግባት ሆኗል እንደዚህ አይነቶችን በማውጣት። ስለዚህ አላማው ስጀምረውም ሐሳቤው ለምንድን ነው የወላይታ ናይት ክለብ አዲስ አበባ የማይኖረው? ለምንድን ነው የጋምቤላ የማይኖረው? እነዚህ አይነት ስሜቶች ናቸው እና ተጀመሩና እኔ እንደ ወላይታው ልሰራ አልችልም፣ ልደንስም ከላይ ከላይ እንጂ እንዳደገበት ሰው ልሆን አልችልም። ስለዚህ ያንን ልምድ እንድንለዋወጥ የተነሳ ነው። ከዛም አልፎ ተርፎ አንጋፋዎቹን ከትዝታቸው ማቅመስ በጣም ደስ ይላል። በዚህ ቅርብ ርቀት መመልከት እና እግዚአብሔርም ረድቶኛል፣ ህዝቡም እየወደደው እነሱም እንደ መገናኛ ቢሮ እየቆጠሩት በዓለም አቀፍም በአገር አቀፍም ጥሩ እንትኖች የተደላደለ ነገር ለጥበቡ እስኪገኝ ድረስ ይዞ ጠብቋል። ኢትዮ ከለር አላማው ይሄ ነው፣ ህብረ ብሔርን አንድ ማንሰላሰል የማገናኘት አንድ ላይ ነን ያለ ነው እና እሱን ነገር አንድ ላይ ማድረግ እና በጣም ብዙ አንጋፋዎች አንድ ነጋሽ ፋንቱ ማንዶዬ፣ እያዩ ማን ያዟል እና ስዩም ጥላውን፣ አንቺ ወረተኛ፣ ጋሽ ታደለ በቀለ እና ደረጀ ዘመዱን ብዙ አያውቀውም። የጋሽ ጥላውን ገሰሰን አኒስያዳ ግጥምና ዜማ ነው እሱ ነው የጻፈው። አገር ፍቅር ወደ 40 ዓመት የሰራ ነው እና እንደዚህ አንጋፋዎቹን የማስተዋወቅ ወጣቶችን ደግሞ ስፔስ መስጠት በጣም ወጣቶች ይወጡ መሳሪያ ተጫዋቾች የባህል መሳሪያ ከማንኛውም ጋር ገዝፎ እንዲሆን እንደውም ሌላውን ያሳንሳል በደንብ እልህ እየተጋባና ኢትዮጵያዊነትን በውስጥ ቫይብረንት የሚፈጥር ግሩፕ ሆኖ አልበሙ በሰላም ፌስቲቫል አማካኝነት ነው የተቀረጸው። ዋናው እንዲቀረጽ ነው ያው ፕሮቴክት የሚያደርገን ስለሌለ ያገኘነው ጥቅም የለም። ዋናው ግን ጥቅሙ እነዚህ ሰዎች ከመአለፋቸው በፊት መቀረጹ አርካይቭ መደረጉ ከ40 ዓመት በኋላ በባህል ባንድ ከህዝብ ለህዝብ በኋላ እንደዚህ አይነት የተቀረጸ የለም። ደስ ይላል በጣም። በነገርሽ ላይ ብዙ ጊዜ ሲነሳ እንደዚህ ባህላዊ ነገሮች ሲነሱ ላብነት ያህል ቲያትር ቤቶች በደንብ ይጠቀሳሉና በተለየ መልኩ ራስ ቲያትር ጋሽ ተስፋዬን ካነሳን ብዙ የመሰንቆም የክራር ምናምን ባለሙያዎች በደንብ ተሰብስበው አዲስ አበባ ብቻ ያሉ አይደለም ከምን ላይ የሀገሪቱ ክፍል በደንብ መጥተው መድረኩን ሞልተውት በአስራ ምናምን የሚቆጠሩ ሰዎች እንዲጎሉ የሚደረግበት ነገር ነበር እና እሱ ነገር ቀርሶ ነበር ይመስለኛል። በደንብ አሁን ደግሞ ፈንድቃም ይሰራዋል፣ ሌሎቹም ደግሞ አስበውበት በደንብ ይሰሩታል ብለን እናስባለን። የእኛ ቀለም እሱ ስለሆነ ነጮቹ ማየት የሚፈልጉት ጊታር አይደለም ይመስለኛል። ከዛው ነው የመጡት። ምን ብለው እዚህ እሱን ይፈልጋል? ይሄ ነው እኮ ሄዶ ተቀይሮ ነው የመጣው። ስምና እንትን ኤሌክትሪክ አርጎ መጣ፣ ስም ቀይሮ። ጊታር ምናምን ክራር ስትሪንግ መሳሪያዎች ከአፍሪካ የሄዱ ናቸውና በአሁን ደሞ ክሪቲክስ የለም አስተያየት የለም
አሁን የኢትዮጵያ ዳንስ ማህበር መስራች ነኝ፣ ፕሬዝዳንት ነኝ። ዳንስ እንደ ጥበብ አይቆጠርም እዚህ ሀገር፣ አጃቢ ነው። እና በዳንስ ያለ ጥበብ ደግሞ የሚገርም ነው። በዳንስ ያለ ደግሞ አብሮነትን አገላለጽ የሚገርም ነው። ለዚህ በዳንሱ ነው እኮ የዓለም ሎሬት ያገኘሁት፣ ሌላ አይደለም። በዳንሱ ነው በመላው ዓለም የምንቀሳቀሰው። እና የዳንስ ክሪቲክስ የለም። ያን ክሪቲክሱ ግን ህዝብ ለህዝብ እንደዛ ለፍተው የሰሩበት እሱ ነው። እስካሁን ቅራሬ እያደረግ ነው ያለ ነው። እና ለዚህ ነው አንዳንድ ኬሮግራፊ የሰሯቸው አሉ። የኮንሶ ዳንስ እስካሁን ጋሻ ይዘው አደን ነው የሚሰሩት 40 ዓመት ሙሉ። አሁን የእንስሳ መብት አለ፣ የሴት ልጅ መብት አለ፣ አይገድም የሚጋጭባቸው ጊዜያቶች። አዎ። ስለዚህ ኬሮግራፊ ምን አረኩት? ሴቶች ጀግና እንደሆኑ ለሚያሳይ ሴት አደን ሄዶ ግን ገለው ሲመጡ ተሸክመው እንስሳ ሳይሆን ኮቪድን አረኩት። እዚህ አሁን የዓለም ሆነ እንደገና። ባህሉ ደግሞ ህይወት ይኖረዋል፣ ጊዜን ይገልጻል። ስለዚህ ኮቪድ መቼ ነው? ልክ እንደ ስፓኒሽ ፍሉ ህዳር ሚካኤል ሲጀምር እንዴት ነው? ከመቶ ዓመት በፊት የጀመረበት ምክንያት ያን ይገልጻል። አሁን ደግሞ ኮቪድ እንዲህ በዛ ዘመን ነው ይሄ ዳንስ ማለት ነው። ጊዜን ይገልጻል፣ ካልቸሩ ህይወት ይኖረዋል። እንዲህ ማሰብ እንድንችል ክሪቲክስ ያስፈልጋል፣ የተመቻቸ ነገር ያስፈልጋል። እና የኔ ሀሳብ ምልከታ መስጠት ነው። ከባህል ጭፈራዎች ጋር ተያይዞ እንደው ከስር ያለውን እኮ አይደለም እየበረረዙ እያጠፉብን ነው ብሎ አንዳንድ ሰዎች ቅር ሲላቸው እንሰማለን። አንተ እንደዛ ቅር ብሎ ያውቃል? ተበራረዘብን ብለህ ታውቃለህ? እኔ ቅር የሚለኝ እንደ ማይክል ጃክሰን ልሁን ካልኩ ነው፣ እንደ ውጮቹ ልሁን ኮንቴምፖራሪ ብለው በቃ በእነሱ እንጀራ እንድናገኝ ብዬ የምሰራ ከሆነ እሱ ቅር ይላል። ግን ፈጠራ ያስፈልጋል። እኔ ጊዜ እኔ ልዩ ነኝ አይደል? እኔ መጨመር አለብኝ ጊዜ፣ የኔን ጊዜ መፍጠር አለብኝ። ለምሳሌ መርካቶ ገብቼ የሰራሁት የኔ ጊዜ ነው። ያ ማስተርፒስ የሆነ ስራ። ለምን ሁሌ ሙዚቃ ሲታሰብ ስቴጅ ላይ ካሴት ላይ እንደዚህ አይነት ነገር ነው። ሙዚቃ ግን ጫካ ውስጥ አለ፣ ስራ ውስጥ አለ፣ ውሃ ውስጥ አለ። ያን ለማሳየት ያን ምልከታ እና እሱ ደግሞ የኛ ባህል አይደለም ካሉኝ፣ ባህል እንደዚህ የማይነካ ከሆነ ይሞታል። ይሞትና ሙዚየም ይቀመጣል። እንዲቆ ነበረ እየተባለ ነው የሚታየው። ስለዚህ ህይወት እንዲኖረውና እንዲቀጥል ትውልድ እንዲቀጥል መሃን መሆን የለበትም። ስለዚህ እንዲህ አይነት ነገር አለ። ደግሞ ፈንድቃ ጉዞ ያደርጋል ማለት ነገም ከነገ ወዲያም ስራ ስለሚቀጥል እንደው ፈንድቃ ወዴት ነው የሚጓዘው? እንዴት እያለ ይቀጥላል የሚለውን ነገር ብናነሳ መልካም ነው። ፈንድቃ ወደፊት ወዴት ያድጋል? ፈንድቃ ወደፊት ነው። እኔ ምኞት ያለኝ ምኞት እንደዚህ እናንተ እንደጠራችሁኝ ባህል ሚኒስቴር ላይ ያሉ ሰዎች ይሄ የሚመለከታቸው ሰዎች ልክ እንደናንተ እንዴት ነው ምን እናርጋ ብረን እንዴት እናሳድገው የሚመጣ ሰው ያስፈልጋል። ለምን እንዲጠቀሙበት እየባከነ ነው። ፈንድቃ ጋር የተሰራበት የተለፋበት ነገር እየባከነ ነው። ስለዚህ ግብአት እንድንሆናቸው እኛ እንደዚህ ቢጠይቁ ልክ እናንተ ጋዜጠኞች እግዚአብሔር ይስጣችሁ። ዛሬ በዚህ አጋጣሚ ከዘበኞቹን እናንተ እስክታገኙ ምሳቸውን አካፍለኝ በልጭ እና አመሰግናችኋለሁ። በዚህ አጋጣሚ ቴሌቪዥን የላቸው መሰለኝ እዛ ጋር በሶርድ መነግራችኋለሁ ግን እንድነግሯቸው እና እናንተ ጥበብን ከህዝብ ጋር እያገናኛችሁ እንደዚህ እንድተነፍስ ስላደረጋችሁኝ አመሰግናለሁ። እንዲህ ማድረግ ተቃራኒ ነበር መሆን የነበረበት፣ እኛን ነበር መፈለግ የነበረበት። የጥበቡ ዙሪያ ያለ ሰው ይህን የሚመለከተው ሰው፣ እኛ ግን ገፍተን እየመጣን የሚሰማን እያጣን ነው። እና ይህን በዚህ አጋጣሚ መልእክቴ ነው። ፈንድቃ እንግዲህ ያው ጥምቀትን ራሱ 8 ዓመት የሳከብር ከዳውሮ እያመጣው ጋሞቹን እያረኩኝ ሆቴል እየከፈልኩ አኮሞዴሽን እየቻልኩኝ የስቴጅ ፊያቸውን ከፍዬ ጥምቀት ላይ እናከብራለን። እና ይሄ 5 ሜትር ጨጭ እዚያ ዲንካ ይሉታል እሱን ላይ ይጫወታሉ። ኮቪድ ከልክሎ እንጂ እዛ ላይ አይተዋቸው ኦሎምፒክ ላይ ጃፓን ተጋብዘው ነበረ። ኮቪድ መጣና ተሰረዘ። ሶ ፈንድቃ ሂውጅ ነው ፕሮግራሙ። አሁን ትላልቅ ፕሮጀክቶች አሉ አሜሪካ ውስጥ ዩሮፕ የተዘረጉ። ዋናው ምንድን ነው እንደ ፓሪስ፣ ኒውዮርክ፣ ሮም፣ በርሊን፣ ቶኪዮ ብራንቹን መክፈት ነው እና እዛ ደግሞ ሙዚየም መክፈት ነው። ምክንያቱም ኢጅፕቶች በዚህ በጣም ይበልጡናል። ትላልቅ ሙዚየም ከሀገራቸው የበለጠ ስፋት ያለው ሙዚየም በየሁሉም ከተማ አላቸው እና ቀድሞ ስላወሩ ታሪካችንን ጨፍልቀውታል። ስለዚህ ያ ቁጭት ስላለ መርቸንት እንትን ማድረግ ነው፣ ፍራንቻይዝ ማድረግ ነው። ፈንድቃውን ትልቅ ብራንድ ነው። ይህን ብራንድ
እንደ በእንደዚህ አይነት መልኩ መጠቀም ያገር ውስጥም ኦፍ ኮርስ እንደ 40 ምንጭ አዋሳ ባህር ዳር ብራንቾች ያስፈልጉታል። ግን ይሄ መንግስት አቅም የሚፈታተነን ነገር መጠየቅ ዋናው ነገር ሰርተናል። አንዳንድ ጊዜ ፎቅ ሰርተው ሚከራይ ብለው ይለጥፉበታል። እዚህ ጋር ደግሞ ይሄ ሁሉ አቅም ይያለ ባለሀብቱም ሊጠቀምበት ይገባል። በቃ ይሄ የሚመለከተው በጥበቡ ብዙ ነገር ህዝብን አክሞ ትውልድን አንጾ ለሀገር ገቢ አስገብቶ እኛ እኮ ይያውጡ እኮ ውጪ ፈረንሳይ ክብር ሜዳሊያ ሲሸልም ሞሮኮ ሲሸልሙኝ አገራቸውንም ያስተዋወቁበት ውጪ ኮንሰርት አርገው ሲመለሱ ያረጉበት ሀገር ይከፍላቸዋል፣ የራሳቸው ሀገር ይከፍላቸዋል። እኛ ደግሞ ኤርፖርት ላይ እቃ ቀረጽ የሙዚቃ መሳሪያ እና ብዙ ስቃዎች አሉና ምልክት ለመስጠት ነው፣ ኮምፕሌን ለማድረግ አይደለም። ማንም አስገደደ ዘጋ ምን አለ አገሬ ግዴታዬ ነው ለመስራት አልቆምም። ግን ምልከታ ይሄ አብሮነታችን መጠቀሚያ ስለሆነ ፈንድቃ ትልቅ ቪዥን አለው። ያንን እንዲጠቀምበት ሰውላ እኔንም እንዲያግዘኝ በዚህ አስተላልፋለሁ። አንድ ነገር ያሰብኩ ነበር ያየው ከባህል ጭፈራ ጦራታ የሚወጣበት ጊዜ አለ፣ አቅም የሚፈተንበት ጉልበት የሚደክምበት ሞት ብቻ ነው። የልብ ምት እስካልቆመ ድረስ ጭፈራ አይቆምም። ለምን? በቃ ያንቅስቃሴ ነው። እንደ ድምጽ ግርግዳ ላይ ይሄዳል እንቅስቃሴ። ዝም ብሎ እዚህ ጋር አንድ ሁለት ሶስት አራት ብቻ አይደለም፣ ስኩዌር ውስጥ አይደለም ያለው። አሁን እኔንም ስሰራ ብታዩኝ ከዛ ቁጥሮች ውስጥ ወጥቼ ድሮም የወጣው ነኝ። እኔ ቁጥር አልወድም፣ መቁጠር አያቅተኝም፣ ግን ኮንፈርት አይሰጠኝም፣ አልፈልገውም። ምክንያቱም መገደብ አልፈልግም፣ መብረር ነው ፈልገው እና በዝምታ ውስጥ ቀጥ ምልበት አለ። ግን ስልከው ሰውነቴን ይታያል። እንደዛ አይነት ስሜቶች አሉ። በጣም መልካም ጨዋታ ነበረ። ደግሞ የሚያንተን ሀሳብ የሰሙ ሰዎችም ደግሞ የራሳቸውን አስተዋጽኦ ያደርጋሉ ብለን እናስባለን። ምክንያቱም ድርቢያ ብር እያልን ስለኖርን ብዙዎቻችን የሚሰራበት ጊዜ ይመጣል ብለን እናስባለን። አምባሳደርነቱ ግን ይቀጥላል ግዴታ። አመሰግናለሁ። እንኳን መጣህልን። እድሜ ጤና ይስጥ። አመሰግናለሁ። እግዚአብሔር ያክብርልኝ። አመሰግናለሁ።